የውጭ ጉዳይ ሚኒስትሩ እንግዲህ የዘፋኞች ልምምድ ላይ ድንገት ተገኙ የሚል ወሬ ደርሶናልና የኛ አብይኛ ነው የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ናቸው። እንግዲህ ድንገት ሰርፕራይዝ አይኛ ነው አልኩት። የተለመደ ስራ ነው። አዎ አልተለመደ። በጣም አዲስ ነገር ነው። ለሚኒስትር ደረጃ ሪሀርሳል ላይ ተገኙ ሲባል ድንገት እንግዲህ ሰርፕራይዝ እንዳያደርጉ ዘፍ ነው ደግሞ በጣም ደግሞ ብሔራዊ ቲያትር ነው ልምምዱ። ምን እንግዲህ አስብ፣ የክብር ዶክተር አሊ ቢራን ጨምሮ ወጣቶቹን አረጋኸኝ ነዋይ ጸጋዬ፣ ከወጣትነት አደለ ሮባ፣ አብርሃም ገብረ መድህን፣ አጫሉ ይኖራሉ ተብሎ ይጠበቃል። በተጨማሪም ወንዲ ማክ እያለን ብንዘረዝር አያልቅም ነገሩ። ግን ድንገት ነው የውጭ ጉዳይ ሚኒስትሩ በብሔራዊ ቲያትር ዛሬ ከሰዓት በኋላ ድንገት ተገኝተው ለመምድ አዩና፣ በጣም እንዲህ ድንገት አሁን የውጭ ጉዳይ ሚኒስትሩን አነስ ባለች ክፍል ውስጥ ሙዚቃ እየተለማመድ እያለ ተገኝተው ጥሩ ነው። እንዴት እያረጋችሁ ነው? ይሄ የለም ተደርጎ አይታወቅም። ትንሽ የጻፍኳትም ዘፈን ነበረችኝ ደግሞ በጣም አስደሳች ነው እውነት። ስለዚህ እሱ እንዳንድ ወሬ ደርሶናልና በጣም ደስ ይላል። ከዛ ውጪ ከሀያ ዓመት በላይ የኢትዮጵያ ቴሌቪዥን ጋዜጠኛ ነው። ከሀያ ዓመት በላይ ከቤተሰቦቹ ጋር ተለያይተዋል። አንድ ልጁን ይዞ እዚህ ነው ያለው እሱ እና አሁን የመጀመሪያው በረራ ውስጥ ተካቷል። እንደው ከሀያ ዓመት በኋላ አንድ ቤተሰብ ሲገናኝ ምን አይነት ስሜት ይፈጠራል የሚለውንም ዶክሜንተሪ ሊሰራለት ነው። በዛ ጋዜጠኛ አዲስ ዓለም ጋር ደወል አድርገን እውነት ነው ወይ ልናወራው ነው። ሀሎን በለስኪ ሀሎ፣ ይሰማል? አዲስ ዓለም ይሰማል? ሴፊ ዳህኒዩ ጽቡቅ ዳህኒዩ፣ ከሀያ ዓመት በኋላ አሁን ዝም ብዬ ሳስብህ ልብ የሚመታ ይመስለኛል። እንኳን ደስ አለ። ግን መጀመሪያ በጣም እንኳን አብሮ ደስ አለን ሴፊ። እስኪ አሁን በዚህ ሰዓት ላይ ከሀያ ዓመት በኋላ እርግጠኛ ነኝ በስልክ ትገናኛላችሁ ከቤተሰብ ጋር አይደለም? የተለያያችሁበት ተገናኘው፣ በቪዲዮ ኮል ተገናኘው። አሁን እኮ በአካል መገናኘት ስታ ነገር ያለፈው ሀያ ዓመት እስኪ እንደው በሀያ ሰከንድ ውስጥ ቢገለጽ እንዴት ነው? ያው እንግዲህ ለመሰወያ ወደ ግል ስትመለዝረው ይከብድ ይሆናል እንጂ ያው በሀገር ሙሉ የነበረ ችግር እኮ ነው ያለፈው ጊዜማ። ምን እንደው ክረምት እህል ማያበቅል ቢሆን ባይመጣ ይሻላል ነበር። ቴሌምን በጣም ጭንቅ ነው፣ ጨለማ ነው፣ ጭቃ ይሆናል እና ያለፈው ጊዜ በልጅነቴ ባለትዳር፣ በልጅነቴ የልጆች አባት፣ በስተርጅና ገና ወንድ ላጤ አድርጎኝ ውሃ ሲጠማኝ እንኳን የሚያቀብለኝ አጥቼ፣ ሲያመኝ መድኃኒት የሚያቀርብልኝ አጥቼ፣ በጣም አጉል ባለትዳር አይሉት ወንድ ላጤ አይሉት መሀን አይሉት ወናድ አይሉት ያሳለፍኩት ጊዜ ማሴፌ እንኳን አለፈ እንጂ ፈጣሪን አታሳምመኝ አትለውም አድነኝ ነው የሚባለው ነው ችግራችን። አሁን ግን ችግራችን ተገፏል። እድሜ ለመንግስታችን፣ ጊዜውም በቅቷል። አሁን ብዙ የብርሃን ምልክቶች እየታዩ ነው። በጣም ደስ ይለኛል። እዚህ በቀሪ እድሜ እንደዚህ ተደስቼ እንኖር ያደረጉት እንዱ ለእነሱም እድሜ ይቀጥልላቸው፣ ያሰቡት ያሳካላቸው። እንዴት ነበረ ከባለቤት ጋር የተለያየው? እኔ ከጦርነቱ በኋላ ያው ብዙዎቻችን እንደምናውቀው በሬፈረንደም ጊዜ ሀሳባቸውን የሰጡ ማለት ያው ነጻነትን የመረጡ ማለት ነው። ማለት ባርነት አይመርጡም፣ ግን ነጻነት የመረጡ ኤርትራውያን ከሌሎቹ ጋር ተዳምሮ ወደ ሀገራቸው እንዲሄዱ ተደረገ። እኔ ባለቤቴ እንድትፈታ ያስደረግኳት እኔ ነኝ። ለምን አላስመርጥኳት ቅር አይለኝ፣ መሄዷ ነው ቅር የሚለኝ። ከዛ ከዛ ታገደች፣ አንደኛ ፕሮሰስ ማለት ነው። ከታገደች በኋላ የሰም ፕሮብለም ያለባቸው ተመሳሳይ ችግር ያለባቸው ጓደኞቿ ጋር ተገናኙ እና ከስራ ተወልደን ያደግንበት ጋር ስራ ያላችሁም ተብሎ የቤት እመቤት ከምን ሆን ደግሞ ወደ ኤርትራ በኩል ያለውን ነገር አይተነው ለምን አመጣም ብለው ተመካከሩ። እኔ እዚህ ሁሎ የለሁበትም። እኔ ደግሞ ባለቤቴ ኤርትራዊ ስለሆነች እኔ በሌለሁበት ወዳጅ እንዳለ ሁሉ ጠላት ሊኖር ስለሚችል እንዳያስደነግጧት የሆነ መረጃ መያዝ አለባት ብዬ ወቅቱ ስራ አስኪያጃችን የነበረች ሰሎሜ ታደሰ ከውጭ ጉዳይ ወረቀት አምጥታልኝ በምንም በቃ የንግድ ፍቃድ የሚመስል ቤታችን ለጥፈን እሱን እያየ ሰው ኤርትራዊ ናት እንዲ ልታስባ ብቻ ብሎ ነው የሚሄደው። የሚያስተባባት አልነበር ማጅሬ ግን በውስጥ በራሷ መሄድ ተፈለገች። ሄደች ግን ዝም ብሎ ሄደች በቃላት አይገልጸውም።
ምንን ጀለማ ላይ ይችላል ብዙ ተመችቷታል ኖረችም አልተገናኘንም አሁን ደግሞ ሲሆን ግን ከታናሽዋ ልጅ ጋር በፌስቡክ ተመገናኘን ማለት ሞከብ ለስፋቴን ስመጠየ የውዛን ዘይለኛ ልጅን መጠየቅ ጀመርኩ ትንሽ ተስፋ አገኘው እንዲህ እንገናኛለን የሚል ሀሳብና ያህል እንኳን አልነበረኝ ግን ከዚህም ታልፎ አሁን በአካል ወደማያገኝበት ሁኔታ ይጨርስ ስለሆነ ግን በጣም አሁን የመጀመሪያው ዙር ውስጥ አለህበት በፕሌን አስመራ ታርፋለህ ዶክመንተሪም ይሰራላል መሰለኝ በኢትዮጵያ ቴሌቪዥን እንደዛ አይነት ነገር አው ይሆናል ማለት የመጀመሪያው አውሮፕላን ላይ ነው ያው እንግዲህ አውሮፕላን ጋር ቢን ያለው ቢዝነስ ክላስ እሺ አው ስትረጋግጥልኛል ዳልተብ ይያለው በዚህ አጋጣሚ ድርጅቴንም እጅግ በጣም ነው ማመሰግነው የምሰራበት ድርጅት ሆኖ ሳይሆን ልክ እንደ ቤተሰብ የችግሬንም አካል የችግሬ መፍትሄ አካል ሆኖ ቤተሰቦችን ማየት አለበት ብሎ ይህን ውሳኔ መወሰኑ በጣም ላመሰግነው እወዳለሁ። ዋው ጋዜጠኛ እንግዲህ አዲስ አለም ከሀያ አመት በኋላ ቤተሰብን ማግኘት መቻል ከአንድ ልጅ ጋር ነው እዚህ የኖርከው ይህን ሁሉ አመት? እዚህ ከአንድ ልጅ ጋር የኖርኩት 16 አመት ነው ያልተገናኘ ነው ከነሱ ጋር አንዱ ልጄም ራሱ ያው ሄዶ አንድ 4 አመት የሚሆነ እንዲጋቀየ እንጂ ሌላው ቀሪው አመት ደግሞ እንደገና ሱዳን ነው የሄደው። ሱዳን በፍላጎት ነው የሄደው። ወደ ሱዳን የተባረረ ኢትዮጵያዊ የለም እሱ በፈቅዶ በራሱ ፍላጎት ነው የሄደው። አንድ 4 አመት ቆይቶ መጣ። ያው ብቻዬን ሲሆን አሁን አለ እኔ ጋር ያለው አሁን እኔ አያት ነኝ። እንደዚህ ማወራ የአንድ ወንድና የአንድ ሴት ልጅ አባት ነው። በቃ የሱ ፋሚሊውን ቁጥር በልጆች ስለሞላለን ቁጥሩ መልሶልኛል። እኔ እነሱን በአካል ማግኘት ነው እንጂ የቀረኝ የነበረ የቤተሰብ ቁጥር ግን ስለሞላልኝ ልጅ ነው ምንነት ያን ያለው። እኛም የምንመኝልህ በሰላም ተገናኝ። በጣም ደስ ይላል። ለዛም ነው አብዱኪያርን ደስ ይላል። ተለያይቶ አለመቅረት በጣም ጥሩ ነው። መገናኘቱ በጣም ደስ ይላል የሚል የዜማ ግብዣ አለን። በጣም ከልብ እናመሰግናለን አዲስ አለም። እኔ በጣም አመሰግናለሁ። መልሴንም ደግሞ እንዱ በአካል ቁጭ ብዬ እንደማወራ ተስፋ አደርጋለሁ። መልሴ በስፋት በደንብ በስፋት አለን ወደፊት። አይዞ መልካም ምሽት። እሺ ከዛ ጎን ለጎን ግን አሁን መገናኛ የማህበራዊ ድረገጹን ያጣበበው በተለይ ከቃጠሎ ጋር በተገናኘ ወደዛ ወደ ስፍራው ለመዘገብ የሄዱ የአዲስ ቲቪ ጋዜጠኞች ሲደበደቡ የሚያሳይ ቪዲዮ የሚከብዳ በፖሊስ ማለት ነው እና ያ ብዙዎችን ቅር ያሰኘ ነው። ማለት መረጃ ለማግኘት መረጃ ለመሰብሰብ የሚሄድን አካል በዛ ደረጃ መጉዳት አግባብ አይደለም። እሳቸው እንግዲህ ጠቅላይ ሚኒስትሩ የሚያሉት በተለይ መረጃ የማግኘት ነጻነት፣ የመናገር ነጻነት እንዲህ ነገሮችን ስታስብ ከሰብአዊ መብት አያያዝ አንጻር ውስጥ ያለው ነገር ለሰው ለማሳየት የሄደን አካል በዚህ ደረጃ የፖሊሶች አንዳንድ ፖሊሶች የሚያርጓቸው ነገሮች እንዳለ ፖሊሱን ሲያስወቅሳሉ አንዳንድ ፖሊሶች የሚያርጉትን ነገር አይተ ሁሉንም ፖሊስ አትልም፣ ግን ፌርና አሁንም ትክክልም አይደለም። ግን አንዳንዶቹ የሚያርጉት ነገር በውጤቱ ሁሉንም ፖሊስ የሚያስወቅስበት ጊዜ አለ። ብዙ ጊዜ ጀነራላይዝ አድርገው ወይ ፖሊሶች ምናምን ትያለሽ ብዙ ጊዜ። እና እንግዲህ እንደተባለው ማለት የመረጃ ነጻነት፣ መረጃ የማግኘት መብት፣ እነዚህ ብዙ ነገሮች እስካሁን ድረስ እስፔሻሊ ጠቅላይ ሚኒስትር አብይ ከመጡ በኋላ እነዚህን መብቶች በጣም ፕሮሞት ስለማድረግ ሲያወሩ የነበረው ነገር ታች ሌቭል ድረስ ፎርዶ አንደርስታንድ መደረግ እያንዳንዱ ኦፊሰር፣ እያንዳንዱ ህግ አስከባሪ፣ ሎ ኢንፎርስመንት የሚባሉት አካላት በሙሉ ፖሊስ፣ አቃቤ ህግ ሁሉ ከደንብ ማስከበር ጽህፈት ቤት ጀምሮ በደንብ አንደርስታንድ አድርገውት የመተግበሩ ነገር ላይ ነው በደንብ ሊሰራ የሚገባው። አሁን ሰይፉ ነው ትክክል አይደለም እልሽ ደስ አይልም ስታይም እንደዛ አይነት ነገር ኢቨን ስትሰሚም ራሱ መረጃ የሚፈልግን አካል በዛ ላይ ብላፒዝ ማድረግ አያስፈልግም። አዎ ሲጀመር ደግሞ ፖሊሶች መከልከልም ዲናይ ማድረግም ራሱ አትገቡም። አሁን ለምሳሌ አሁን እዚህ ቦታ ላይ የተከለከለ ነው አይቻልም። ያውም እንደዛም ተብለ ራሱ ለምን ፌር ምክንያት አልተሰጠም የሚባልበት አለ ላይ ያለ ነው። አዎ አዎ ከልክባ መረጃ ላግኝ ሲል ቆይ ለጊዜው ጥበቃ እያደረግን ስለሆነ እንዲህ የመግባባት ነገር ላይ እንጂ ወደ ኃይል ነገር መግባት ብዙዎችን ያስቀየመ ነገር ነው። ከዛ አንጻር እንግዲህ አቶ ንጋቱ ስለ ሰዓቱ የሚሉን ነገር ካለ እንፈላልጋቸዋለን። ከዛ ውጭ እንግዲህ ቪላ ሚታደሰድስን ስፖንሰር አድርጓል። ታረቀኝ ሙሉ ይጠብቃቸዋል በቪላ እንጂ ባይቶ አድርጎ እጩ በተሰኘ የጋሽ ጥላውን ዘፈን በመጫወት ይታወቃል። የራሱም ስራዎች ያሉት ታረቀኝ ሙሉ በርከት ያሉ ስራዎችን ላይቭ ያቀርብላቸዋል በቪላ እንጂ። ካዛንችስ አርብና ቅዳሜ አለ።
ስለዚህ ዛሬም ነገም ተይዱ ታረቀ ሙሉ መገኛው ቪላ ወንጂ ነው በጨማሪ ደግሞ ሼፍ እዚ በጣም ዝነኛ በተለይ ሜሪላንድ ዲሲ እና ቨርጂኒያ ያሉ ኢትዮጵያውያን ያቆታል ሼፍ ዚን ከዛ ያንን ትልቅ ስሙን ይዞ ነው እዚ የመጣውና በ ቪላ ወንጂ ላይቭ ለከን ታረቀ ሙሉ ዛጋ ይዘፍናል እሱ ደግሞ ላይቭ እዚ ጋር ያበስላል ምግብ ሁሉም ላይቭ ላይ ሙዚቃ ዘፈኑ ጋር ይሄዳል ምግቡም ላይቭ ነው የበላሽ ዘፈን መስማት ደግሞ ያለው ስሜት ልዩ ነው የሚገርምሽ እየበላ አንተናት እንረጁ ከስር ከስር አይቼው ለነገሩ የራበ ምንም ነገር አይጠምም አዎ እንትን ነው የሚሆነው ሁሉም ነገር ነው እንጂ የሚጠመው የራበ ዘፈን የራበሽ የሚጠመው ምግብ ሲቀርብ ነው ምግብ ምግብ እንጂ ሌላ ነገር ምንም ደስ አይልሽ ሰላምታ ራሱ አትቀበይም ስለዚህ ታዲያ ሰርቪስ ስፖንሰር አድርጓል ቪላ ወንጅ በነገራችን ላይ ካፒታል ሆቴል እና ስፓ በጣም በሚገርም ሁኔታ ሆቴሉ ስር አዲስ የባህል አዳራሽ ሊከፍት ነው ዘመናዊ ሳውንድ ሲስተም የተገጠመለት የኢትዮጵያን የኪነ ጥበብ ህንፃ የኪነ ጥበብ ባለሙያዎች የሚያሳይ በጣም ለየት ያለ ከሐምሌ 14 ጀምሮ ተመርቆ በይፋ ስራ ይጀምራል ካፒታል ሆቴል እና ስፓ የባህል አዳራሽ እንግዲህ ባለምስ ኮከብ ሆቴል ነው ካፒታል አስበው ደግሞ ታች አሁን ልዩ የሆነ የባህል አዳራሽ ሲኖረው ቱሪስቶች ሲመጡ ሁሉ ነገር እዛው አነው አለ ባህል አለ የዞሩ በየቦታው ለምሳሌ ያው አለ አይደል አምስት ኮከብ ስድስት የለም እንጂ አይ የባህሉን ኩዚን ስትጨምርበት የሰርቪሱን ሙሉ ያደርጋል በአብዛኛው ቱሪስቶች ምናምን ጋትስ ከሆነ ትልልቅ ሆቴሎች ኢንተርናሽናል ሆቴሎች ያርፉና ከዛ በኋላ ሎካል ጋይዶቻቸው ወይ እዚህ የሚቀበሏቸው ሰዎች የባህል ቤት ውስጥ ይወሰዱን ተብሎ ሌላ እንትን ነው ከዛ ከደረጃ ይወርዱና እዚህ ይገባሉ ማለት ነው